በኤአይ ብቻ እስከ 70 ዶላር ሰርቻለሁ። ኦልሞስት አለማችን ላይ አሉ የሚባሉ ማርኬቶች እጅግ በጣም እየተለወጡ ይገኛሉ በዚህ ሰዓት። እንዴት ብላችሁ ብትጠይቁ የመጨረሻው ሚስጥር ኤአይ ነው የሚላችሁ። አለማችን ላይ አሉ የሚባሉ ስራዎች እንደ ግራፊክ ዲዛይን፣ ቪዲዮ ኤዲቲንግ፣ ኦልሞስት በጣም ብዙ የሚባሉ ስራዎች ወደ ኤአይ እየተለወጡ ይገኛሉ። የኔም ስትራቴጂ ወደ ኤአይ እየተለወጠ ይገኛል በዚህ ሰዓት። በጣም ብዙ ብሮችን በኤአይ ሰርቻለሁ። ከነሱ መካከል ካስገረመኝ ውስጥ የ70 ዶላር የሰራውበት በጣም ምርጥ ቢዝነስ ነው። እሱን ሙሉ ቪዲዮ ዛሬ አሳያችኋለሁ። ወደ ቪዲዮ። ሰላም ቀላባላለሁ። ዩቲዩብ ላይ ቁም ነገር አዘል ቪዲዮዎችን የምትመለከቱ ከሆነ ለቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ እንዲሁም ደግሞ የቻናል የጀርባ አጥንት ሆናችሁ ላይክ ያደረጋችሁ አብራችሁን ቆዩ። ወደ ቪዲዮ። በጣም ከብዙ ዘመናት በፊት የሰው ልጅ በኢንዱስትሪ ስራ ውስጥ ይስተዳደር ነበር። ይሄም የኢንዱስትሪ ስራ እጅግ በጣም የሰው ኃይል የሚጠይቅ ስራዎች ውስጥ ከነሱ ውስጥ ይካተታል። ኦልሞስት በጣም ብዙ ቢዝነስማኖች፣ አለቃዎች፣ ቦሶች ለተለያዩ ለነሱ ሰዎች የሚሰጧቸው ነገር አለ። ከነሱ መካከል ደሞዝ የሚባለው ነገር ነው። ኦልሞስት በደሞዝ ግማሽ የሚያገኙትን ትርፍ ሊያጠፉ ይችላሉ። በዚህ ሰዓት የተለያዩ ድርጅቶች ለእናንተ ገንዘብ የመክፈል አምሮታቸው እጅግ በጣም ያሽቆለቆለ ነው። እንዴት ካላችሁ AI የሚባል በጣም ቀላል የሆነ ሲስተም ሰለመጣላቸው ነው። በቻይና ውስጥ እጅግ በጣም ብዙ ስራዎች እየተደረጉ ያሉት በሰው ነበር በድሮ ጊዜ። በዚህ ሰዓት ግን የተለያዩ ሮቦቶች ናቸው በምግብ ቤቶች ውስጥ፣ በመጠጥ ቤቶች ውስጥ፣ በአስተናጋጅነት ኦልሞስት ሁሉም በሚባል ደረጃ ጉድ ጉድ ሲሉ የምትመለከቷቸው AIዎችን አርቲፊሻል ኢንተለጀንስ የተሰሩ ሮቦቶችን ነው የምትመለከቷቸው። እና ዛሬ ያንን ነገር የሚለውጥላችሁን በኦንላይን ስራዎች ውስጥ እንዴት AIን አርቲፊሻል ኢንተለጀንስን እንዴት እንደምትጠቀሙ አሳያችኋለሁ። ወደ ቪዲዮ። በመጀመሪያነት የወሰድኩላችሁ ግራፊክ ዲዛይን። ኦልሞስት አለማችን ላይ አሉ የሚባሉ በጣም ማደንቃቸው በግራፊክ ዲዛይናቸው የተካኑ ሰዎች አሉ። ግን ደግሞ እንደ AI ያደነኩት ነገር የለም። በAI ስራዎች ውስጥ እጅግ በጣም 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 ትልቅ ነገር ተመልክቻለሁ። ከነሱ መካከል የሆነ በኢትዮጵያኖች የተሰራ ዘፈን ነበር። እሱም ላይ AIን ኦር አርቲፊሻል ኢንተለጀንስን እየተጠቀመው እና እጅግ በጣም የተገረምኩት ኦልሞስት እኔ እንደዛ ይሰራል ብዬ በማላስብበት መንገድ ማለት ነው። AIን ከዛ በኋላ እንዴት ነው ምንድነው ብዬ መመርመር ጀመርኩኝ። በግራፊክ ዲዛይን ውስጥ እጅግ በጣም ከፍተኛ እውቀት እንዳለው ተመለከትኩ እና የተለያዩ ስራዎችን ከሰው የማልጠብቃቸው ግን በጣም ከሰው የሚሻሉ ስራዎችን ያሳየኝ መጣ። በዚህ ሰዓት እኔ አሰሪ ብሆን እኔ ለሌሎቹ ግራፊክ ዲዛይን ሰሪዎች የሆነ ነገር ማቅረብ ብፈልግ በ100 ሺዎች፣ በ10 ሺዎች፣ በ200 ሺ ብሮች ኦልሞስት እስከ 1 ሚሊዮን 2 ሚሊዮን በሚሊዮን በሚጠጋ ገንዘብ ላውጣ እችላለሁ ለግራፊክ ዲዛይን ሰሪዎች። በግራፊክ ዲዛይን ውስጥ እጅግ በጣም ነገሮችን ያቀለለው ነገር AI ነው። በትንሽ ብር AI እጅግ በጣም የሚገርም ለውጥ ያለው የAI ስራዎችን እየሰራ ይገኛል። እና በዚህ ሰዓት በግራፊክ ዲዛይን የሚተዳደሩ ቤተሰቦቻችን ኦልሞስት እጅግ በጣም ኢኮኖሚያቸው እያሽቆለቆለ ይገኛል። ማንንም እነሱን እየፈለጋቸው አይደለም። ማንንም እነሱን ስሩልኝ እያለ አይደለም። ለምን? AI የሚባል ነገር ሙሉ ነገራችንን እየበጠበጠ ስለሆነ። ግን ደግሞ አንድ ነገር ልንገራችሁ። እንዴት ነው ስራችሁን ማስቀጠል እንደምትችሉ፣ እንዴት ነው ስራችሁን እንዴት ነው መምራት የምትችሉት የሚለው ነገር አንድ ነገር ነው። እና ቤታችሁ ውስጥ ክፍላችሁ ውስጥ ገብታችሁ እንዴት ነው AIን ለራስ የምትጠቀሙ የሚለው ነገር በስነ ስርዓት መመልከት ነው። አርቲፊሻል ኢንተለጀንስን ማሻሻል ይቻላል። አሻሽላችሁ በራሳችሁ መንገድ መጠቀም ትችላላችሁ። የመጀመሪያው ኮመን ሴንስ የሚለው ነገር ይሄ ነው። ሁለተኛው ድሮፕ ሾፒንግ ሲስተም። ድሮፕ ሾፒንግ እጅግ በጣም አለማችንን ከቀየሩት ቢዝነሶች መካከል አንዱ ነው። እጅግ በጣም ቀላል ከሆኑ ስራዎች ውስጥም አንዱ ነው። ኦልሞስት በአገራችን ኢትዮጵያ ያስራላል ለመድ ይችላል። ግን ደግሞ በውጭ ያሉ ቤተሰቦቻችን ኦልሞስት ኢትዮጵያኖች እየሰሩት ይገኛሉ ይህን ስራ። አርቲፊሻል ኢንተለጀንስ እጅግ በጣም ስለ ድሮፕ ሾፒንግ ስራዎች እጅግ በጣም እያገዘን ይገኛል በዚህ ሰዓት። እንዴት ካላችሁ ስለ ድሮፕ ሾፒንግ የሰራሁላችሁ ቪዲዮ አለ። እሱን ገብታችሁ ተመልከቱት። ግን ደግሞ ትንሽ ቀንጨብ ላድርግላችሁ። አለማችን ላይ በጣም ከሚሰሩ ስራዎች ውስጥ መካከል አንዱ እሱ ሲሆን ሶስት መንገዶችም አሉት። የመጀመሪያው ስትራቴጂ ሾፒፋይ በሚባል አካውንት ኦር ዌብሳይት ላይ የኛ ፕሮዳክት ማምጣት ነው። ከየት ነው የምናመጣው? ከተለያዩ አሊኤክስፕረስ፣ አሊባባ ኦልሞስት በጣም ብዙ ከሚባሉ ድርጅቶች ይዘን መጣን እንችላለን። በመቀጠል በቀጣይነት ፕሮሞሽን መስራት ነው።
በሶስት መንገዶች ተከፈሉ። ፕሮሞሽን በመንሰራበት ሰዓት ሰዎች ያንን ፕሮዳክት አይተው ወደኛ ዌብሳይት ገብተው ያንን ፕሮዳክት ሲገዙ ከኛ የምናገኘው ኮሚሽን አለ። ያን ኮሚሽን እጅግ በጣም ይጠቅመናል። ግን ደግሞ አርቲፊሻል ኢንተለጀንስ ትልቅ ነገርን ለውጧል። ስነግራችሁ በግራፊክ ዲዛይን ላይ እጅግ በጣም ተጽዕኖ አምጥቷል ብያችኋለሁ። እዚህ ቪዲዮ ኤዲቲንግ ዓለምም እጅግ በጣም ለውጦታል። በተለያዩ ነገሮች ቪዲዮግራፍ ሲያደርግ AI ተመልክቻለሁ። እጅግ በጣም ገርሞኛል። ግራፍ አድርጎ ያወጣቸው ቪዲዮዎች ለኔ በጣም ክሬቲቭ የሆኑ ስራዎች ናቸው። እሱ ሰርቶ ያቀለበልኝ ስራዎች። AI ሶስተኛው ስትራቴጂ ላይ ስነግራችሁ በቪዲዮ የእናንተን ስራ በተለያዩ የእናንተ ዌብሳይቶች ላይ ቀንጫብ አድርጋችሁ እዛ ላይ እንድትለቁና ፕሮሞሽን እንድትሰሩ ያስፈልጋል። ድሮፕ ሾፒንግ ሲስተም ላይ AI ደግሞ ያንን ነገር በማቅለል ቪዲዮ ኤዲት ያደረገ ለእናንተ ይሰጣችኋል ማለት ነው። እና የድሮፕ ሾፒንግ ስራችንን አቀለለ ማለት አይደል? ሶስተኛ እጅግ በጣም የገረመኝ ነገር ነው ቪዲዮ ኤዲቲንግ። መጀመሪያ ነግሬያችሁ ነበር በድሮፕ ሾፒንግ ስራችን ላይ እጅግ በጣም ሄልፕ አውት ሊያደርገ የሚችለው ነገር ግራፊክ ዲዛይን እየሰራ ቪዲዮችን ለኛ ማቅረብ ነው። ያንን ነገር ሲሰራ እጅግ በጣም የለወጠኝ ነገር ነው። እኔ አፖርክ የሚባል ዌብሳይት ላይ እጅግ በጣም ብዙ ስራዎችን እሰራለሁ። በጣም ብዙ ክላይንቶችም አሉኝ። ያን ስራ በመሰራበት ሰዓት እኔ ቪዲዮውንም ኤዲት የማደርገው እጅግ በጣም በአፖርክ በጣም ብዙ ብር ሰርቻለሁ። እኔ በዚህ እድሜ ብቻ ከለወጡኝ ነገሮች መካከል ቪዲዮ ኤዲት በማደርግበት ሰዓት የኤአይን ሲስተም ተመለከትኩኝ። ከዛ በኋላ አንዱ ክላይንቴ አንድ ነገር አሰብኩኝ። እኔ በራሴ ኤዲት ያደረኩኝ AI ኤዲት እንዲያደርግልኝ ለዘዋርኩኝ። ከዛ በኋላ እኔ በራሴ ቪዲዮ ኤዲት ማድረግ ጀመርኩኝ። እንዴት ከተባለ ቪዲዮ ኤዲት ያደረኩኝ በጠብቀው ለኔ ጥሩ ነው፣ ግን አርቲፊሻል ኢንተለጀንቱ አልሰራብኝ የራሴን የሰራውተን ቪዲዮ ለሱ ሰጣዋለሁ ለማለት ነው። ኦልሞስት እሱ ሰርቶ ያቀረበልኝ ቪዲዮ በጣም የማይገናኝ ነገር ነው። ለኔ ሰርቶ ያቀረበልኝ ነገር እኔ ሰራውት በጣም ሃይሉ ዝሆነ ነገር ነው። የኔና የሱ ሲነጻጸር እጅግ በጣም የተለየ ነገር ነው። በጣም አስገርሞኛል አርቲፊሻል ኢንተለጀንስ። እና ሰውየው ያንን ቪዲዮ ከላኩለት በኋላ ከተነጋገርነው ገንዘብ በላይ እጅግ በጣም ጥሩ ብር ሊሰጠኝ ይችላል። ቲፕ ጫማውኛ ማለት ነው። እና በአፖርክ ላይ በቪዲዮ ኤዲቲንግ ስራዎች የምትደላደሉ ሰዎች ካላችሁ እባካችሁን AI ተጠቀሙ። እጅግ በጣም ሄልፕ አውት ያደርጋል። እና የመጨረሻው በጣም በጣም የገረመኝ ነገር አለማችን ላይ አሉ የሚባሉ ሲስተሞች በፎሬክስ ትሬዲንግ ስራዎች ውስጥ እየተካተቱ ይገኛሉ። ኢትዮጵያ ውስጥም አሉ የሚባሉ ሰዎች እጅግ በጣም በፎሬክስ ቅዠት ውስጥ ናቸው ማለት ይቻላል። ፎሬክስ ትሬዲንግ ኦልሞስት ቲክቶክን ስክሮል በማድረግበት ሰዓት ፎሬክስ ትሬዲንግ ወደ ላይ፣ ፎሬክስ ትሬዲንግ ወደ ላይ፣ ፎሬክስ ትሬዲንግ ኦልሞስት ሁሉም በሚባል ደረጃ ፎሬክስ ትሬዲንግ እጅግ በጣም እየበዛ ይገኛል። በፎሬክስ ትሬዲንግ ወንድሞቼ እንዲሁም ደግሞ የተለያዩ ሰዎች በጣም ብዙ ብር ሉስ ሲያደርጉ ተመልክቻለሁ። ሲያጡም ሲያለቅሱም ኦልሞስት በዚህ ወር ኦር በዛኛው ወር አካባቢ 1,000,000 ብር በላይቭ ላይ ቁጭ ብሎ ያጣ ልጅን ተመልክቻለሁ። እና እጅግ በጣም አዘኝለታለሁ። አሁን ነገሮችን ለማቅለል AI እኔ አለሁላችሁ እያለን ነው። በብዙ ነገሮችን ጎብቶናል፣ በብዙ ነገሮችን ደግሞ እየጠቀመን ይገኛል። ቪዲዮ ፎሬክስ ትሬዲንግ ላይ አንድ ነገር አለ፣ ስትራቴጂ። ስትራቴጂ የሚባለው ነገር እኛን እጅግ በጣም የሚለውጠን ነገር ነው። እንዴት ስታፕ ላሶችን እንደምንቆጣጠር፣ እንዴት የቱጋኑ ሪስክ መውሰድ እንዳለብን እንድንቆጣጠር በጣም ብዙ ነገሮችን ለእኛ ሄልፕ አውት ያደርገናል። በፎሬክስ ትሬዲንግ ላይ ዋነኛው ነገር ስትራቴጂ ነው እና AI ያንን ነገር እኔው ራሴ በፎሬክስ ትሬዲንግ አካውንቴ ላይ ተገብሬ እጅግ በጣም ለውጥ አግኝቼበታለሁ። ኦልሞስት በጣም ብዙ የሚባል እኔ ሲስተሞች ነበሩኝ፣ ስትራቴጂዎችን የማዘጋጅበት የማቀናበርበት ስትራቴጂዎች ነበሩኝ። የቱጋኑ ሃይብሪድ መውሰድ ያለብኝ፣ የቱጋኑ ሪስክ መውሰድ ያለብኝ፣ በጣም የቱጋኑ ሉዝ ማድረግ ያለብኝ እያልኩኝ የምማራቸው ነገሮች እጅግ በጣም ነበሩ እና በጣም ብዙ ደብተሮችን ጨርሻለሁ። የቱጋኑ እንዲህ ትምህርቶችን በጣም የተማርኩ ነበር። ግን ደግሞ AI የሚባለን ነገር ስተዋወቀው ኦ ይሄ ነገር እንዲቀላል ነው እንዴ እያልኩኝ ነው እየተሰራውኝ ያለሁት። በዚህ ሰዓት ፎሬክስ ትሬዲንግ ላይ እጅግ በጣም ለውጥ ካገኘሁባቸው ነው መካከል የቱጋ ነው ሄልፕ አውት ማድረግ ያለበት እሱ የሚለውን ነገር ያውቃል። አንደርላይን ያሰምረናል፣ የተለያዩ ነገሮችን እያሰመረ ይሰጠናል። ሰዎች ይሰራሉ አይደለም በኤአይ ትሬዲንግን። ለምን በጣም ብዙ ሰዎች አንደርስታንድ ያደረጉት ያልሆነው ነገር እሱ ነው። እኔ ሀገሬ ላይ እጅግ በጣም ብዙ ስራዎችን የሰራሁበት ይገኛል በኤአይ
እዚሁ ሀገር ውስጥ ኢትዮጵያ ውስጥ ነው። ኦኬ ቪዲዮአችን በዚህ ተጠናቋል። ግን ደግሞ ስለ ፎሬክስ ስለ AI አጠቃቀም ስትራቴጂዎችን እንዴት ማድረግ እንዳለብን እንዳሳያችሁ የምትፈልጉ ከሆነ እዚህ PC ላይ የፎሬክስ ትሬዲንግ ማርኬት ውስጥ ገብቼ እንዴት ነው ስትራቴጂያችሁን የምትቀይሩት የሚለውን ነገር አሳያችኋለሁ ማለት ነው። ቪዲዮ እንደተመቻችሁ በቪዲዮ እጅግ በጣም እንደተማራችሁበት አልጠራጠርም። ደስ ሰላላችሁ እኔም ደስ ብሎኛል። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። የዚህ ቻናል የጀርባ አጥንት ሆናችሁ ላይክ ያደረጋችሁ አብራችሁን ሁኑ። የዚህ ቻናል አዲስና ለዚህ ቤተሰቦቻችን ደግሞ Subscribe ያደረጋችሁ አብራችሁን ቆዩ። ስለምትከታተሉኝ ከልብ አመሰግናለሁ። ሰላማችሁ እንደምድር አሸዋ በዝት ይበል። ወዳችኋለሁ። ፒስ